አይመልስህ እንጂ ዳግም ላትመለስ አስምዬህ ለም ወይ አጠገብ እንዳደርሱ ሃይላንድ ነበር የሚያስራው ቢመጣ በርሚ ነው የሚያስረው እሱ ነበር የሚነቀል አሁን ጣቴን ሁሉ ነው የሚነቀል ያለ አረጅምታ አሁን እንደዚህ ብለተሞት የጂና ገኘክ የማታ የማ ስትቀበል ቆሎ እንዲሞላ ኢና ክልካስ ለቀስ ነው የበቃና አይደገም አንዴ አንድ እናዋጣ አንድ ዋጣ ናስተማብራ አንድ ዋጣ አወይና ለዋ አወይና ጁንታ አወይና ጁንታ የጀና ገኘ የማታ የማታ ያበሩ ብለው አወይ ጌታቸው ረዳ አይ አወይ ደብረ ጽዮን የናቦታየ ስባት የነጋ የኔ አገኘ መስፍን አፈር ብለው የታደረ
እንደዚህ ከሰደስቱ አሁንም አይደለም ቆይተዋል ከማቱ ወይ አውይ ሲግል መስል ከምከመ ኢትዮጵያን እንጠጥ እንደ በረበሬ ፍል የኔ ሲግል መስል ወዲያ ተዳለ ዳንሳል ከምከመ አይ ትናንት ያዝከው ስብሃት ነገ ስብሃት የነገ መመልኮስ ይገባ በድድህ ለተባላ ጨርሰህ መንጋጋ አወይና ሊያዋ ዘዋንና ሊያዋ ዘዋንና ሊያዋ ሁለቱ አንድ ናቸው ትናንት አይታችኋል ዘዋንና ሊያዋ ሁለቱ አንድ ናቸው የተያዙ ለታ አወይ ግማታቸው ለሽታ ያገማ ደምዶ